ሰላም ጤና ይስጥልኝ ውድ ጓደኞች፣ ቤተሰቦች፣ እንደዚሁም የቻናሌ ተከታታዮች፣ ዛሬ ወደ ቻናሌ የገባችሁ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ እንግዲህ እንደምታዩት ሙቀቱን እንግዲህ እንደምታውቁት ነው። አሁን በጣም ኃይለኛ የሙቀት ሰዓት ነው። ልክ ብርዱ በጣም ኃይለኛ እንደሚሆነው በአሁኑ ሰዓት ሙቀቱ በጣም እየጨመረ የመጣበት ሰዓት ነው። ዛሬ ለምሳሌ እኔ በምቀርጽበት ሰዓት 30 ዲግሪ ሴንቲግሬድ ሙቀት አለ እና እንኳን ልብስ መለካት አይደለም እንደዚህ ቁጭ ብላችሁ እንኳን ትንሽ እረፍት የሚነሳ አይነት ሙቀት ነው እና በጣም ይሞቃል። ግን ያው ያስፈልገናልም ደግሞ በዛ በብርድ የደነዘዘው ሰውነታችንን በእንደዚህ አይነት ሙቀት ካልሆነ በስተቀር ልክ እንደ በረዶ ሲቀልጣል አይደለም፣ ልክ እንደዛ ገና እኛ ራሱ ያ በረዷችን ገና እየቀለጠ ነው እና በጣም ደስ ይላል። ዛሬ እንግዲህ የልብስ ቪዲዮ ነው ይዤላችሁ የመጣሁት፣ የፋሽን ቪዲዮዎች። ሰሞኑን ያዘዝኳቸው እቃዎች ነበሩና እነሱ ስለመጡልኝ እነሱን ከእናንተ ጋር ሼር ለማድረግ አብረን ደግሞ እየለካን እንድናያቸው፣ እናንተ የምትፈልጓቸው ከሆነ ደግሞ ተጠቅማችሁ ያው በማየት ነው። ያው የሆነ ሾፒንግ ውስጥ ስንገባ ራሱ ልብሱን እንደዚህ አይተን ነው አይደለም የምንመርጠው፣ እና እንደዚህም ሰው ላይም ስናየው ሊስማማን ይችላል ማለት ነው። እና ከተስማማችሁ እናንተም እንድትመርጡት በሚል ነው። እስቲ ይህችን ቁጭ አድርግና ዛሬ እንግዲህ ከሻይን ያገኘኋቸውን ልብሶች በቅድሚያ ላሳያችሁ። እዚህ ጋር ከሻይን ያነሳሁትን ልብስ አለ። ያው እንግዲህ መቼም ትገምታላችሁ የኔ ሊብሊንግስ ከለር ወይንም ተወዳጅ ከለሬ እንደምታውቁት ነው። ግሬ እንግዲህ ግሬ ካየው አላልፍም ብያቸዋለሁ ባለፈው። እና ይችን የመሰለች የሰመር ከዚህ በፊትም አሳይቻችኋለሁኝ ግሬ ባለፈው ማለት ነው። እሱ ትንሽ እጁ እዚህ ድረስ የሆነ ነው። ይሄኛው ግን እንደምታዩት እጁ ክፍት ነው በደንብ። ይሄ በዚህ ሰዓት በተለይ በጣም ወሳኝ የሆነ ልብስ ነው። ቁምጣ ነው እንደምታዩት፣ ሙሉ ሆኖ ቁምጣ ነው። እኔ እንደዚህ አይነት ልብሶች በጣም ነው የተመቹኝ እና በጣም ቆንጆ ናቸው። እንደዚሁም እዚህ ጋር እንደምታዩት ማሰሪያ አለው። እስኪ ይህንን ደግሞ አድርጌው ደግሞ ላሳያችሁ። እንደምታዩት ጓደኞቼ እቺ ነው የምትመስለው። እንዴት አገኘችኋት? እኔ በጣም ነው ተፈቅ ቀለል ያለች ባለፈው እንደነገርኳችሁ እንደዚህ ሙሉ ሲሆኑ ምንም ነገር ነው የማይረብሹት እና በጣም ነው ደስ የሚለኝ። እንደዚሁም ሙሉ ማሳየት አልቻልኩኝም እግሬ ማለት ነው። ግሬ ጫማ አድርጌያለሁኝ። እስኪ እሱ ቀርባል። እንደምታዩት ግሬ ጫማን ያደረኩት የሚሞቅ ጫማ አይደለም። በጣም ይሄ ጨርቅ ነው ራሱ እዚህ ጋር ያለው ማለት ነው። ግሬ ጨርቅነት ያለው ነገር ነው እና ከዚህ ጋራ በጣም ነው አብሮ የሚሄደው። ምንም ሙቀት ያለው አይ ልብስ መለካት በዚህ ሰዓት እውነት አይመከርም። በጣም ነው የሚሞቀው። እንዳውም እኔ አሁን ያለሁበት ክፍል ትንሽ ፀሐዩ ይሄ ወደ ማታ ሰዓት ነው ወደዚህ የሚዞረው፣ አሁን ጠዋት አካባቢ ስለሆነ እዚህ እንዳውም ደህና ነው። ግን ይኸው እንደዚህ ልብስ መለካት ምናምን እንደዚሁም ጨንቅ የለም እና ለዛ ነው። እስኪ ደግሞ አሁን ወደ ቀጣዩ ልውሰዳችሁ። ቀጣዩ ሶስት ፒስ ነገሮች ናቸው። እስኪ በየተራ እንያቸው። ይህንን ከሳራ ማርት ከሚል ዌብሳይት ላይ ነው ያነሳሁት። ይሄ እንደምታዩት ሱሪ ነው። አዲዳስ ይላል። አዲዳስ ሱሪ ነው። እዚህ ጋራም እንደምታዩት ቀዳዳ አለው ጉልበቱ ላይ ማለት ነው። እንደዚሁ እዚህ ጫፉ ላይ ደግሞ እግሩ ላይም አዲዳስ የሚል አለው። ይሄ ሱሪ በነገራችን ላይ ሲመጣ ትንሽ ጥሩ አልነበረም። ቆይ ስሰፋው ምናምን ያለበት ቪዲዮ የቀረጽኳት ቪዲዮ አለች። ራሴ እንደገና ሰራሁት ማለት ነው። እግሩም ጥሩ አልነበረም። እዚህ ጋርም ስፋቱ አልተመቸኝም ነበረ። የሆነ ልክ እንደሌላው ሱሪ እንዲጥልቅ የምታደርጉት አይነት ሱሪ አልነበረም። ለእኔ ለምፈልገው አይነት ስታይል ምቹ አልነበረም እና
እግሩን ቆርጬ ማለት ነው። እግሩን ቆርጬ እንደምታዩት እዚህ ጋር መልሼ ሰፍቼዋለሁኝ። ቪዲዮ አለ፣ እሱን ማሳያችኋለሁኝ። አንድ ላይ አስገባዋለሁኝ እና አሁን እንደዚህ ካስተካከልኩትኝ በኋላ ቆንጆ ሆነ ማለት ነው። እዚህ ጋር የተወሰነ አጥብቤለታለሁ። ዳርና ዳሩ ላይ ትንሽ ጥሩ አይነት እንትን አልነበረው፣ ምን ለምን እንደሆነ አላውቅም። መጀመሪያ ላይ ብዙም አልተስማማኝም ነበረ፣ ግን ካስተካከልኩት በኋላ ቆንጆ ሆኗል። ይሄ ሱሪው ነው እንደምታዩት። እንደዚሁም ደግሞ ቲሸርት አለው። ይሄም ቲሸርቱ አዲዳስ የሚል ቲሸርት ነው። ሁለቱ አንድ ላይ ናቸው ማለት ነው፣ አንድ ላይ የሚሸጡ ናቸው። እንደዚሁም ደግሞ ከሱ ጋራ ያው ሰመር አይደለ እንግዲህ ያው ነጣ ያሉ ነገሮች እንዲህ አይነት ኮፍያዎች ብዙ ጊዜ የሚመረጡት ክፍት መሆኑ ትንሽ ሙቀቱን የመቀነስ ነገር አለ። ይቀንስላችኋል፣ ሙቀቱን በጣም ነው ሙሉ ስታደርጉ እንትን ሊል ይችላል። እና ይሄ ደግሞ ለዛ ትንሽ ጥሩ መፍትሄ ነው። በዚህ ላይ ደግሞ እንደምታዩት አዲዳስ ይላል። ይሄንን እንኳን ኤክስትራ ነው ያዘዝኩት፣ ለምን አንድ ላይ እንዲሆንልኝ ማለት ነው። እነዚህ ሳራ ማርት የሚባለው ዌብሳይት ላይ በጣም ብዙ አይነት ናይክ አለ፣ የተለያዩ ቻናል አለ፣ የተለያዩ ማርኮችን ማለት ነው ብራንዶችን እላዩ ላይ እያተሙ ነው የሚሸጡት ማለት ነው። እና በጣም ቆጫቸው በተለያየ ከለር፣ እኔ ያው ሰመር ስለሆነ ነው እንጂ ይሄን ያዘዝኩት፣ በጥቁር አለ፣ በሰማያዊ አለ፣ በተለያየ ከለር፣ በምትፈልጉት ከለር አለ። ዌብሳይቱንም እታች ሊንኩን አስቀምጥላችኋለሁ። እስኪ ይህን ደግሞ አድርጎ ነው ማለት እንደምታዩት ጓደኞቼ ሲመጣልኝ ሱሪው ትንሽ አልተመቸኝም ነበረ። ትንሽ ቁመቱን በጣም ረጅም ነው። እኔ ሌላ ጊዜ በቁጥሬ በማዝበት ሰዓት ትክክለኛ ነው የሚመጣው። ይሄኛው ግን ትንሽ በጣም ትልቅ ነው የሆነብኝ እና ከጎንና ከጎኑም ከእግሩ ከጉልበት በታች ያው ሱሪ ስትቆርጡ ጫፉ እየሰፋ ነው የሚመጣው እና ያንን እንትን ለማለት እኔ በእጄ እንደምታዩት በልኬ እንደዚህ በእጄ ሰፋሁትኝ የምፈልገው ያህል ማለት ነው። በሁለቱም አቅጣጫ ማለት ነው፣ በዚህኛውም በዛኛውም ሳይድ በሁለቱም በእጅ ሰፋሁትኝ በክር ማለት ነው። ይህንን የሰፋሁትን በማሽን ላይ አሁን እሰፋዋለሁኝ ማለት ነው። እሺ ጓደኞቼ እንግዲህ አዲዳስ ቅድም ያሳየኋችሁ በአንድ አይነት ኮምፕሊት የሆነው ማለት ነው። እንደምታዩት እዚህ ጋም አዲዳስ የምትለዋ ጽሑፍ አላት፣ እንዲሁም ከታችም አለው። ጉልበቱም ላይ እንደምታውቁት እንደምታዩት ቀዳዳ አለው። በተለይ ቁጭ ስትሉ በደንብ ይታያል። እንደዚሁም ካሜራው ብዙ አያሳየኝም፣ ቀረብ አድርጌ ለማሳየት ትሞክራለሁ። እንዳያችሁት እንግዲህ ይሄን ነው የሚመስለው ቲሸርቱና ሱሪው ማለት ነው። እንደዚሁም ደግሞ እቺ ኮፍያ አለች አብሬ እኔ ኤክስትራ ነው ያዘዝኳትኝ። ማርኳም አንድ አይነት ሆኖ ግን ያው ለሰመር ስለሆነ እንደዚህ አብራ በጣም በጣም የምታምር እንደምታዩት፣ ሙቀቱን እንደምታዩት ነው ቀልጥ ቀልጭ አለው እና እንደምታዩት ቆንጅዬ ኮፍያ ናት። ከፊት አይናችሁን ለፊታችሁ ፀሐይ ለመከላከል እንደዚህ አይነት ኮፍያዎች በጣም ወሳኝ ናቸው፣ ወይንም ያ ትልቁ ማለት ነው። ይህ ደግሞ ያው የቴኒስ ተጫዋች አስመሰለኝ አይደለ? አንድ አይነት ነገር እንደዚህ ማርክ ያላቸው ነገሮች ብዙ ጊዜ ቴኒስ የሚጫወቱ ሰዎች ናቸው ብዙ ሲያደርጉ እንዲህ አይነት ኮፍያዎች ምናምን የምናየው እና ይቺም እንግዲህ እንዳነገርኳችሁ ይህ እንደምትመስለው እስኪ ቀረብ አድርጌ ሙሉን ደግሞ እንደምታዩት እዚህ እግሩ ጋም አዲዳስ የምትል ማርክ አለቻል። የምታዩት ግን የራሴ የልኬ ሆኗል ማለት ነው። ጉልበቱ ላይም እንደምታዩት ቀዳዳ አለቻት። እሷ በጣም ውበት ይሰጠዋል። ኮፍያዋም እንደምታዩት በጣም በጣም ነው የምታምረው ላይክ
እንደዚሁ በቀጣይነት ከሻይን ነው እቺንም ያነሳሁትኝ። እቺም እንደምታውቁት ቀድም ከእቃው አውጥቼ ስተኩሳት አይታችሁኛል እና ትንሽ ጨምደድ ብላ ነበረ እና ትንሽ ተኩስ አድርጌያታለሁኝ። እንደምታዩት ፒንክ ቀሚስ ናት። ቪዲዮ ላይ በጣም ነው ድምቅ አድርጎ ነው የሚያሳያት። ልክ እንደዚህ ቪዲዮ ላይ እንደምታዩት በጣም ይሄ ያብረቀረቀ ፒንክ አይደለም። እኔ ለምን እንደዚህ እንደሚያረከው አላውቅም። ቪዲዮ ላይ ኖርማል ፒንክ ነው። በጣም ነው የሚያምረው። ፒንክም እንግዲህ ያው የሴት ከለር ናት። እቺንም እንደምታዩት ከታች ያላት ዲቴሏ በጣም ነው የምታምረው። ከኋላ እንደምታዩት ዚፕ ነው ያላት። እቺ ዚፕ አላት እና ሙሉ ቀሚስ ናት። እስኪ እሷንም አደርጋታለሁ። እንደዚሁም ደግሞ ከዚህ ጋራ ከፒንኩ ጋር ሊሄድ የሚችልልኝ አንድ ጫማ አዘጋጅቻለሁ። ትንሽ ድምቅ ያለ አይደለም እንደዛ ጫማው ማለት ነው፣ ግን አብሮ ሊሄድ ይችላል ከጥቁር ጋር ነገሩ። ከጥቁር ልብስ ጋር ከጥቁር ጫማ ጋር ማድረግ ይቻላል። እችኛው እንደምታዩት ከለር ናት እና እስኪ አንድ ላይ አድርጋለሁ። ጓደኞቼ ፒንክዋ ከለር ቀሚስ ቺ ነው የምትመስለው። ዋ ፒንክ ከለር ለሴት ልጅ በጣም ውበት ነው የሚሰጠው። ራሱ ፒንክ ከለም ለሴት ልጅ እውነት ልጆች በተለይ ልጆች ላይ እንዴት እንደሚያምር እንደምታውቁት ነው። እና በእንደዚህ መልክ ደግሞ እንደምታዩት በጣም አጭር አይደለችም። የጨዋ ቀሚስ ናት ማለት ይቻላል። በዚህ ሰዓት በጣም የምታዘንጠን አይነት ናት። እንደዚሁም ከፈለገ ከቦርሳ ጋር ከጥቁር ቦርሳ ጋር ትሄዳለች። ከሮዛም ፒንክም ቦርሳ ካለ ይሆናል፣ ግን እንደዚህ ከጥቁር ቦርሳ ጋር በጣም ቆንጆ ናት። ጫማዋም እንግዲህ አድርጊያታለሁኝ። አሁን እንደዚህ ስለማይታየኝ ነው። እስኪ ቀረብ አድርጌ ደግሞ ከጫማዋ ጋር አንድ ላይ ላሳያለሁ። ጨርቅነቷ የሚገርመው እዚህ ላይ እንደሚታየው አይደለም። በጣም እዚህ ላይ ሲታይ የሆነ ቀይም ይመስላል፣ በጣም ድምቅ ያለ ይመስላል፣ ግን እንደዛ አይደለም። እኔ ለምን እንደዛ ላይ እንደዚህ ቪዲዮ ላይ እንደዛ እንደሚያሳየው አልገባኝም። ግን እንደ እንትኑ ላይ እንደምታዩት ሳይሆን ሮዛ ከለር የለም፣ ሮዝ ከለር አይነት ነው ያለው። እንደምታዩት ጫማዋም እዚህ ጋ ማርያም ስማኛለች እና ጫማውም እንደምታዩት ለሰመር ሰዓት እንደዚህ በጣም ቆንጆ ናት። እዚህ ጋ እንደምታዩት ትንሽ የሚሳብ ነገር አለው። ይሄ ውጥር ያለ ነገር አይደለም እና ትንሽ በጣም ምቾት ያላት ጫማ ናት። ከዚህ ጋራም እንደምታዩት አብራ በጣም ነው የምትሄደው። እንዴት አገኛችኋት? እስቲ ላይክ ስጧት። እሺ ጓደኞቼ፣ ደግሞ በቀጣዩ ወደ አዘጋጀሁት ልብስ ሄዳለሁ። ይሄንን እንኳን እዚሁ ነው የገዛሁትኝ፣ ኦንላይን ስላልገዛሁትኝ እንትኑን ሊንኩን ማስቀመጥ የምችለው ልብስ አይመሰለኝም። እቺ እንደምታዩት ጂንስ ቀሚስ ናት። እዚህ ጋራ እንደምታዩት የዚህ አይነት ዲቴል ያላት ናት እና ከላይ ሙሉ ልቅቅ ያለች እንደምታዩት ልቅቅ ያለች ሙሉ ጂንስ ቀሚስ ናት። በጣም ነው የምታምረው። ለክቻታለሁኝ፣ አይቻታለሁኝ። ዋው! በዚህ ሰዓት በተለይ በጣም በቃ እዚህ ጋር ብቻ ነው እንጂ በተረፈ ከታች ልቅቅ ያለች ናት እና ለሙቀቱ በጣም አስፈላጊ ናት። እንደዚሁም ከሱ ጋር ሊሄድ የሚችል ደግሞ አንድ ጫማ አዘጋጅቻለሁኝ። እንደምታዩት ሰማያዊ ከለር ናት። 30 ቁጥሬ ነው 37 ክፍት ሲሆኑ 37 ሽፍንም 37 38 ሁለቱንም አደርጋለሁ። አንዳንዴ 37 ሆኖ ትንሽ እንደ 38 ሰፋ ያሉ ጫማዎች አሉ አይደለ? እንደሱ ሲሆን 37ም አደርጋለሁኝ። በተረፈ ግን ኖርማል ቁጥሬ 38 ነው። 38ም አንዳንዶች አሉ በጣም ትልቅ የሚሆኑ 37 ትክክል የሚሆነኝ አሉ። አንዳንዴ በቁጥር የማይሄዱ ጫማዎች አሉ አይደለ? እንደዛ ሲሆኑ 37 አደርጋለሁ። ይህም ክፍት ነው፣ ክፍት ግን 37 ነው ማለት 38 ከሆነ በጣም
ይበዛብኛል። የቀድሞም ፒንኩም 37 ነው። እስኪ እነዚህንም ደግሞ አደርጋቸዋለሁ። የረሳሁትን ደግሞ ከሱ ጋራ የምትሄድ ሌላ ደግሞ እንደምታዩት እቺም ቦርሳ አለች። ከዚህ ጋራ እንዴት እንደምታምር ልነግራችሁ አልችልም። በዚህ መልክ ማድረግ ይቻላል። እንደዚሁ ይሄኛውንም ማውለቅና ይሄን ወርታች ማንጠልጠል ስንፈልግ ነው። በተረፈ ደግሞ እንደ ኖርማል ቦርሳ ማለት ነው። እንደዚችም ወይንም እንደዚህ በማንጠልጠልም ልናረጋት የምንችለው። እንደምታዩት በጣም ቆንጆ ብዙ ቃቲዝም ግን በጣም በቃ ፋይን ናት። በጣም ሞባይላችሁን፣ ቁልፎች፣ የካርዶች የተለያዩ ትንንሽ ነገሮችን ይዛችሁባት ልትሄዱት በዚህ በሰመር ሰዓት ላይ ብዙ እቃ መሸከም አይቻልም እና እንደዛ ልታረጉባት የምትችሉት። ውስጧም እንደምታዩት እዚህ ጋር ዚፕ አላት እና እንደዚህ አድርጌ እስኪ ሶስቱን አንድ ላይ አድርጌያቸው ደግሞ እመለሳለሁ። እሺ ጓደኞቼ፣ ደግሞ ሌላኛዋ ቀሚስ እቺ ነው የምትመስለው። ጂንስ ናት፣ እንዳያችኋት ጂንስ ናት። ከኋላዋም አንድ አይነት ወጥ የሆነች ናት እና እንደምታዩት ልቅቅ ያለች ናት እና እንዴት አይነት ቆንጆ ለዚህ ሰዓት በተለይ በጣም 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 ተመራጭ የጂንስ ቀሚስ ናት። እንዴት አገኛችኋት? በተለይ ከጫማው ጋር እስኪ ጫማውን ደግሞ ቀረብ አድርጌ ያሳያችኋለሁ። እኔ ጂንስ እንደምታውቁት በጣም ነው የሚያሳምረው ሰውን እና በተለይ ጂንስ ቀሚስ፣ ጂንስ ሸሚዞች ነገሮች በጣም ነው ውበት ያላቸው ከሌሎች ልብሶች በበለጠ ማለት ነው እና በጣም በጣም ነው የምታምረው። እንደነገርኳችሁ ቀደም ይችንም ቦርሳ ከዚች ጋር አብሮ ማድረግ ይቻላል። አብራት ሄዳለች እንደምታዩት። ካስፈለገም እንደ ቅድሙ እንደዚህ በጎን ማድረግም ይቻላል። እንደዚህ መያዝ ከፈለግን እንደዚሁ መያዝ ይቻላል። እንደዚህ መያዝም አፈልግ ከሆነ ደግሞ ያንኛውን ተቀጣዩ ሌላኛውን አድርጎ እንደዚህ ወደ ጎንም ማድረግ ይቻላል። እኔ ግን እንደዚህ ያምራል ብዬ አስባለሁኝ። እንዴት አገኛችኋት እናንተስ? ቀሚሷ በተለይ በጣም በቃ አፍ አውጥታ ራሷ የምትናገረው እኔ መናገርም አያስፈልገኝ። ቁመቷንም እንደምታዩት ናት። በጣም አጭር አይደለችም፣ የጨዋ ቀሚስ ናት። አንደኛ ናት። እስኪ ከጫማው ጋር ደግሞ ኮምፕሊት አድርጌ ናት። ጓደኞቼ ደግሞ በቀጣይነት ያዘጋጀኋትኝ እቺም እንደለበስኳት አይነት ማለት ነው ጎመኒ ከለር ናት። እንደምታዩት ጎመኒ ከለር ቀሚስ ናት። እቺ በጣም ነው የምታምረው። እንነግራችኋችን ምጥቅ ያለች ቆንጆ የሰመር ቀሚስ ናት። እችንም አድርጊያት እስቲ ያሳያችኋለሁ። እንደምትጓ ተስፋ አደርጋለሁ። ጎመኒ ከለር በጣም በጣም ነው የሚያምረው። እኔ ድሮ አልወድም ነበር ይህን ከለር እሱ ማለት ነበር፣ ግን እንዴት የሚያምር ልክ እንደ ግሬ በጣም እየወደድኩት የመጣሁት ከለር ነው እና እንደምታዩት በጣም በጣም ነው ውበት ያለው። እውነት ለመናገር እና እስኪ ይችንም አድርጊያት ደግሞ መለሳል። እሺ ደግሞ በቀጣይነት ደግሞ ቅድም ያሳየኋችሁ ቀሚሷ እቺ ናት። ማሰሪያ ያላት እንደምታዩት ከፈለጋችሁ ወደኋላ፣ ከፈለጋችሁ ወደፊት። እኔ ግን ወደፊት ማሰሩ ነው ብዙ የሚመቸኝ። ና እንደምታ ቁመቷም ጥር ያለች ቀሚስ አይደለችም። ቆንጆ ኖርማል የሆነ ቁመት ያላት ናት። ግን ከለሯ እንደምታዩት ግሪን አረንጓዴ ቅጠልማ ከለር ናት። በጣም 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 ነው ውበት ያላቸው። የሚገርማችሁ እስቲ ሞክሩት። እንደዚህ አይነት ልብስ የሌላችሁ ከለር የሌላችሁ ሰዎች ካላችሁ እንድትሞክሩት ጋብዛችኋል። ምክንያቱም እኔም ብዙ በፊት ብዙም አይስበኝም ነበረ፣ ግን
አንዴ በሆነ አጋጣሚ አገኘሁትና ከዛ በኋላ ነው በቃ ውበቱን ማየት የጀመርኩትና አንዳንዴ መድፈር ማትፈልጓቸውን ልብሶች መድፈር ጥሩ ነው። ስትደፍሩት ለውጡን ታያላችሁ። እንደኔ በተለይ በሆነ ከለር ብቻ ከተለከፍኩኝ እኔ ምንም ነገር ሌላም ነገር ላይ ነው የሚገርማችሁ። አንድ የምወደው ነገር ካለ እዛም የማለት እንትን የለኝም። የምወደው ነገር ይዤ ነው የምቀጥለው ማለት ነው። እና አንዳንዴ እንዲህ ለየት ያሉ ነገሮችን መሞከሩ ጥሩ ነው ብዬ አስባለሁ። እሺ ቀጥላለሁኝ። ያነሳሁትኝ ነበረ። ይቺም እንደምታዩት ከላይ ናት። እንደዚሁም ደግሞ ቺ ቢጃማ ናት። ለሊት ልብስ ቢጃማ ናት። በጣም የምታምር ያው ግሬ ናት። ግሬ መቼም ምን ተለክፍ ያለው ይሄን ይወጣው እና እንደምታዩት እቺም ቢጃማ ናት እና እሷንም እስኪ አድርጌ ደግሞ እናያታለን። እሺ ጓደኞቼ፣ ደግሞ ቅድም ያሳየኋችሁ ቢጃማዋ እቺ ነው የምትመስለው። በጣም ቆንጆ በዚህ ሰዓት ላይ ልናረጋት የምንችላት የሰመር ቢጃማ ናት። ያው እንደምታውቁት ከለሯም ደግሞ ግሬ ነው። እሺ እንግዲህ ጣይነት ያዘጋጀኋት ልብስ እቺ እንደምታዩት እዚህ ጋር ጎመኒ ከለር፣ አረንጓዴ ከለር እቺ ፓካው ብቻዋ ናት። እዚህ ጋር ግን ያዘጋጀሁትን ደግሞ እንደምታዩት ይሄ ክፍት ሆኖ ከላይ ሙሉ ነው። ሙሉ ሱሪ ማለት ነው። ይሄ ሱሪ ነው፣ እንትን አይደለም፣ እንደሌላው ቁምጣ ሳይሆን ማለት ነው። እንደምታዩት እዚህ ድረስ የሚደርስ ሱሪ ነው። ባለፈው የልብስ መተኮሻ ካውያ ሳሳያችሁ ነበር፣ ስቲመር ማለት ነው። ስቲም እያደረገ እዛ ላይ ቪዲዮ ቀርጬለታለሁ፣ ይህንን ልብስ ስተኩሰው ማለት ነው። እሱ ነው። ይህንን ደግሞ አሁን አሳያችኋለሁ። እንደምትወዷቸው ተስፋ አደርጋለሁ። ኦንላይን የገዛኋቸውን እቃዎች በሙሉ ሊንኮቹን ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። መግዛት የምሉ ከዛ ላይ ወስዳችሁ አዛችሁ መጠቀም እንድትችሉ ማለት ነው። እስኪ ይችኛዋንም ደግሞ አድርጊያት። እሺ ጓደኞቼ፣ ቅድም በቀሚስ ነው ያሳየኋችሁ። እንደዚህ ግሬ ነው አፌ ውስጥ ያለው ጎመኒ ከለር ወይንም አረንጓዴ ቅጠልማ ከለር የሚባለው ማለት ነው። አረንጓዴም አይደለም የሚባለው ቅጠልማ ከለር ነው የሚባለው። ቅድም በቀሚስ ነው ያሳየኋቸው። በተለያዩ መልኮች አሉ እንደዚህ አይነት ልብሶች። ይሄኛው ደግሞ እንደምታዩት ሆኖ ግን ሱሪ ነው። በጣም ስፋት ያለው እንደምታውቁት እዚህ ሀገር በቃ በጣም የተለመዱ ናቸው እንደዚህ። በተለይ እንዲህ አይነት ልብሶችን በጣም በብዛት ልታዩ ትችላላችሁ። በጣም በብዛት ነው ያሉት። ለምን ይሄ ክፍት መሆኑ እንደነገርኳችሁ ጥብቅ የሚሉ ሳይሆኑ ትንሽ አየር ሊያስገቡ የሚችሉ ለአየር ሲያወዛውዛቸው ራሱ ለእናንተ ራሱ ሉክ ነው የሚሰጠው፣ አየር ነው የሚሰጣችሁ። እና ይቺ እንደምታዩት ትንሽ ያልወደድኳትኝ እዚች ጋር ብቻ ትንሽ ጠበቅ ታደርጋለች። ግን ትንሽ በጣም አይደለም፣ ትንሽ አለቻት፣ ግን ብዙም አይደለም። በእርግጥ እንደ ዛኛዎቹ እንደ ቁምጣዎቹ እንዲህ ልቅቅ ያለ አለመሆኑ ካልሆነ በስተቀር ብዙም አይደለም። ከላይም እንደምታዩት ክፍተቷ እንዳለ ነው። እና እኔ እውነት ለመናገር ምንም ቃላት የለኝም። ጡት ማስያዣ ትንሽ ወደ ላይ ወጥቷል፣ ያ ወደ ታች ስላላደረግኩትኝ ነው። እና እንደምታዩት ይቺም ይሄ ነው የምትመስለው። እንዴት አገኛችኋት? እሺ ጓደኞቼ፣ እንግዲህ እየቀጠልኩኝ ነው። አሁን ደግሞ እዚህ ጋር ማሳያችሁ እንደ ቅድሙ እንደ ሌሎቹ ቱፒስ አይነት ናት። እቺ ግን ለቤት ልታደርጓት የምትችሉት ነው። ቤት ውስጥ ውጭም ግን ማድረግ ይቻላል ይመስለኛል። ውጭም ማድረግ ይቻላል። እዚህ ሀገር በጣም ምንም ችግር የለውም። የቤትም የውጭውንም ውጭ ብታረጉት እዚህ ሀገር በጣም ዞር ብሎም የሚያያችሁ የለም። ለምን እንደዚህ ያደረጋችሁ የሚላችሁም የለም። እንደምታዩት ሚኪ ማውዝ ነው የምትለው ነጭ ቲሸርት ነው እንደምታዩት። እንደዚሁም ደግሞ ትንሽዬ ቁምጣ አለቻት ማለት ነው። ቁምጣው ጨርቅነቱን እንደምታዩት በጣም ቆንጆ ጨርቅነት ያለው ነው። ሚኪ ማውስ ፒንክ ከለር ናት እዚች ጋም አለቻት እና በጣም ነው አብረው የሚያምሩት። እስኪ እነሱንም ከዚችኛዋ እንደምታዩት ከዚችኛዋ ጋር በተለይ በጣም ከለራቸው በደንብ ነው የሚሄደው። ከዚህ ጋር ማድረግ ይቻላል። እስኪ አድርጊያቸው ደግሞ እነሱንም እመለሳለሁ። እሺ ጓደኞቼ፣ እንግዲህ ሌላኛው ደግሞ እንደምታዩት እቺ
ሚኪ ማውዝ የምትለው የአይጥ አይጥ አልወድም እኔ ግን በአይጥ ስም የተሰየመች ሚኪ ማውዝ የምትባለ ሙሉ ኮምፕሊት ናት። እንደምታዩት ቤት ውስጥም ሊሆን ይችላል ውጭም ልትደረግ የምትችላት በነገራችን ላይ ብዙም እንትን አይደሉ። ውጭ ልታደርጉት ሾፒንግ ለምሳሌ ሾፒንግ አንዳንድ እቃዎች ለመግዛት በምትሄዱበት ሰዓት ለማድረግ የምትችሏቸው ገበያም ለማድረግ የምትችሏቸው ናቸው። እና እንደምታዩት እቺ ነው የምትመስለው። እሺ ውድ ቤተሰቦቼ ተከታታዮቼ፣ ዛሬም ወደ ቻናል የገባችሁ በሙሉ እንግዲህ እስካሁን የሰራሁት ቪዲዮ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። በዚህ ሀገር የገዛኋቸው ውጪ ከዚህ ሀገር ከገዛኋቸው በአካል እጅ ከገዛኋቸው ውጪ ኦንላይን የገዛኋቸውን እቃዎች በሙሉ ታች ዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁኝ። እንደምትመርጣችሁ የምትፈልጉትን ነገር እንደምታገኙ ተስፋ አደርጋለሁኝ። ስለተከታተላችሁኝ አብራችሁኝም እስካሁን ስለቆያችሁ በጣም አመሰግናለሁኝ። ሀገራችንን ሰላም ያድርግልን። በሌላ ቪዲዮ እንደገና እንገናኛለን። ከወደዳችሁት ግን ላይክ ስጡት። እስከዛው ድረስ መልካም ጊዜ። ሰላም ሁኑ።